ተወልዴ እዙ በለሳካዊ ነው እዚ ሀገር ነው እድገት የጎንደር ነው በብዙ ዘርፍ ነው በትምህርት በግብርና በሆቴል ቱሪዝም በኢንዱስትሪ በትራንስፖርት መቀበል ይሉ ያው ወጭም ያው በመላክም ማስመጭነት እንደዚህ ሳተፋል ባውን ሰዓት እንደው ስታዩ በጤናው ሆነ በኢኮኖሚ ያለው ማህበረሰባችን ብዙ ተጉርቶ ነው የምታዩና ይሄም ደግሞ ባሜ ያው ሰው የሚባለው ሰው ለሰው ሲያስብና ለሰው ሲኖር ነው ምን ያሳሰብና ለምን ይሄን አልመክርም ብዬ በተለይ አካባቢ በድርቅ የተጎዳ ነው ዋለው መሬት አለው በጤናውም እንደዚህ የተጎዳ ነው ስለዚህ የጤና ደግሞ ትልቁ መንስኤ ደግሞ በምግብ ራስና ለመቻል የተነሳ ንጽህናዎችም ሆነ ጤና መጠበቅ ካልቻለ አንድ ሰው ያው አጠቃላይ ለተላላፊ በሽታዎች ለብዙ ነገር ተገላጭ ሆነ እና እኔ ያው የዚህ መጥቼ ለምን አልመክርም የሚለው ወደዚህ አካባቢ መጣሁኝ ያው በምግብ በቀላሉ ራስን ማስቻል የሚቻልበት ነገር ያው በራሴ ግኝት አግኝቼ ያው እንደምታዩት የተለያዩ አትክልቶችን የተለያዩ ፍራፍሬዎችን ሰርቼ ውጤታማ ሆነዋል ስለዚህ እኔ ብቻ ሳይሆን ሌላው ማህበረሰቡ ይሄን ሰርቶ ራሱንም ጠቅሞ አካባቢውን ጠቅማል ቤተሰቡንም ይረዳል ስለዚህ ጤናውንም ይጠብቃል ሳይ እንደምታዩ እዚህ አካባቢ ውሃ አለ መሬት አለ የሰው ጉልበት አለ ህዝቡ ራሱ በጣም ቅን ህዝብ ነው ታማኝ ህዝብ ነው ግን ይሄን አስተባብሮ የሚያሳየው ሰው ነው የጠፋና በተለይ አሁን እዚህ እርዳታ ነው ብዙ ጊዜ አለ ይሄን እርዳታውን በጣም አልወደውም ቀወመዋለሁ በርግጥ ጥሩ ነው ነፍስ አድን ነው ግን ገዳይ ነው ስታዩ ማለት ነው የሰው መስራት ሲገባ በሚሰራበት ሰዓት እል በሚያልበት ሰዓት 15 ኪሎ 20 ኪሎ ለማገኘው ቁጭ ብሎ ሳምንት የሚቀመጥበት ነገር ነው ያለና ይሄ ህኛ ሀገር ላይ እኔ መሰላ ሀገር ተይዞ እንዴት እኛ አልሰራንበት ማን ነው ሰርቶ የሚያሳይልን የሚለውን ነገር ያነሳሳይ ትልቁ በዚህ ለምን መስራት እኮ ይቻላል በጣም ለመሬት ነው ያለ በጣም ግን ትግስት አድርጎ ራሱን ይሄን ጊዜ አቅዶ ወስኖ የሚሰራ ሰው ስለሌለ ነው ይችግሩ ማለት ነው ያነሳሳይ ምክንያት ይሄ ነው ሩክሳቴጅ ማለት ነው ይሄ ቦታው በጣም ድንጋይ ነው ተብሎ የሚታሰብ አሁን ያለንበት ቦታ ማለት ነው ይሄ አሁን ለምን ውሃ እኔ ያመጣው ሀድንጋው ላይ ሁሉ ይውላውን እንደዚህ አረንጓዴ ማድረግ ይቻላል አሁን እኔ ናይቶ ራሱ ህብረተሰቡ በሙሉ ብዙ ሰው እየሰራ አፈር ከሌላ ሀገር አምጥቼ እዚህ ላይ ደግሞ ያለው እዚህ ድንጋው ላይ ሲሆን ውሃ ያመጣው ይሁን ላይ ሁሉ ተመልክቶ እንደዚህ ሰራ ሰው ደግሞ እየሰራ እየተቀየረ ገበሬውም አሁን ዛሬ አትክልት እየተከለ አሁን ዘንድሮ ራሱ በጣም ብዙ አትክልት እየተከለ ብዙ የቋሚ አትክልቶችን ምክንያቱም ከኔ በማየት ስለዚህ ብዙ ተከታይ አግኝቻለሁ ማለት ነው አይደለም ይሄ ብቻ ሳይሆን የመንግስት ሴክተር መስሪያ ቤቶች ሁሉ ስታያቸው ድሮ ችግኝ አልነበረባቸውም አሁን ችግኝ አለ ስለዚህ ለውጥ ከወዲሁ ነው እንደዚሁ ከአንድ ብለሽ ነው የምትጀምሪውና አሁን ብዙ ተከታይ አለ በጣም ውጤታማ ይሆናል ለምሳሌ አሁን ሰቆጣ ቃል ኪዳን ድርጅት ብዙ የሰራው ነገር አለ አሁን ለሱም ራሱ ያዘጋጀንለት ነው ማለት ነው ለምን እዚህ ተሞክሮ አይቶ በጣም ህብረተሰቡ በቀላሉ ልክ እነሱ የሚሰሩት ነገ ምን ሊሰሩ እንዳሰቡ ከህብረተሰቡ ምን እንደሚፈልጉ ምን እንደሚጠብቁ ያን ያሳየውላቸው ነው ያለውና እኔ አሁን ትልቅ ርካታና ትልቅ ውጤታማ ሰው በጣም አምሮዬ ረክቷል ደስ ብሎኛል ሁሉም ሰው ከተማ ላይ ከመከተም አገር ሊያድግ ከተፈለገ ማለት ነው ግብርናው ሲዘምን ነው ሀብዙ ችግር ልንወጣ እንችላለን ለምሳሌ ግብርናው ከዘመነ እኛ መቀበል ሳይሆን መስጠት እንችላለን የውጭ ምንዛሬ ዶላር እናገኛለን ግብርናው ከዘመነ ኢንዱስትሪዎቹ ይዘምናሉ ግብአት ያገኛሉ ግብርናው ከዘመነ በምግብ ራስ መቻል እንችላለን አጠቃላይ ብዙ ፐርሰንት የሚይዘው ግብርናው ነው እንደገና ብዙ ሰው የሥራ ዕድል የሚከፍተው ደግሞ እሱ ነው አሁን ለምሳሌ የተሽኮነ በኔ ድርጅት በጣም ብዙ ሰው ነው ያለ እየቀኑ ብዙ ሰው ይውላል ስለዚህ
ያን ራሱ የሚያስቀልል ነገር አይደለም። ስለዚህ በአጠቃላይ ይህ ግብርና ሊዘምን ይገባዋል፣ ሁሉም ሰው ሊረባረብ ይገባዋል። ከተማ ላይ ብቻ መዋሉ ትርጉም የለውም። ሰው መስራት አለበት። ስለዚህ ሰው ሊሰራ ነው ወደዚህ መሬት የመጣ፣ ሊቀመጥ አይደለም። የሆነ ጊዜውን አድርሶ ለመሄድ፣ የሆነ ታሪክ ሰርቶ ለመሄድ። ስለዚህ ቢበሉትም ቢጠጡትም ቢማሩትም ብዙ ምስጢር ቢያመሰጥሩትም ብዙ ሳይንቲስት ቢሆኑት ብዙ ሊቃውንት ቢሆኑት ብዙ ባለሀብት ቢሆኑትም ሰው ያልፋል። የማያልፍ ግን ታሪክና ስም ነው። ሁሉ ሰው መስራት አለበት። ስለዚህ ይህን ጥሪን አስተላልፋለሁ። ሀገራችንን አልማ ክልላችንም ሀገራችንም ኢትዮጵያንም እናሳድግ የሚል አመለካከት ነው ያለ። አመሰግናለሁ። የኔ እህት እንዴት እስክትፋፋሚ ለምን ቆየሽ? በኮቪድ-19 ምክንያት በጤና ተቋማት መውለድ ፈርቼ ነው። አትፍሪ፣ ጤና ተቋማት እናቶችን ለማገልገል አስፈላጊውን ጥንቃቄ ሁሉ አድርገዋል። ልጅሽ ከጥቂት ደቂቃዎች በኋላ የዚችን ዓለም ብርሃን ያያል። አንቺም በሰላም ትገላገያለሽ። ሚድዋይፍ እመቤት፣ በሰላም እንድገላገል ስለረዳችሁኝ አመሰግናለሁ። አስቸጋሪ የሚያደርገው የስኳር ህመም ምርመራን የህመም ምልክቶች ላይ ያሳይ ይችላል። ስለዚህ በዋናነት የመመርመሪያ ዘዴው የላብራቶሪ ምርመራዎች ናቸው። ከዛ ውጪ ግን የስኳር መጠኑ እየጨመረ በሚሄድ ሰዓት የተለያዩ ምልክቶች በሰውነት ላይ መታየት ይጀምራሉ። አንደኛው የውሃ መጥማት፣ ከሌላው ጊዜ አለፍ ያለ የውሃ መጥማት፣ ብዙ ሽንት የመሽናት አይነት፣ ክብደት አላግባብ የመቀነስ፣ የምግብ ፍላጎት የመጨመር፣ የሰውነት ክሳት፣ ድካም፣ የአፍ መድረቅ፣ እነዚህ አይነት ምልክቶች ይታያሉ። እነዚህ ግን ሁሉም ሰዎች ላይ የሚታዩ ምልክቶች አይደሉም። የስኳር መጠኑ ከፍ ያለ ሲሄድ የሚከሰቱ ምልክቶች ናቸው። አብዛኛውን ጊዜ ግን ምልክት ላይሰጥ ስለሚችል አለፍ እያልን የጤና ምርመራ በማድረግ ስኳር ህመም አለ የለም የሚለውን ነገር ማወቅ እንችላለን ማለት ነው። የተለያዩ አይነት የስኳር አይነቶች አሉ። የመጀመሪያው አይነት ወይም ታይፕ 1 የምንለው አለ። ሁለተኛው አይነት ወይም ታይፕ 2 የምንለው አለ። በእርግዝና ጊዜ የሚከሰት የስኳር ህመም አይነት አለ። ሌላ ደግሞ ከተለያዩ ተጓዳኝ ህመሞች፣ የሆርሞን ችግሮች ጋር ወይም ከተለያዩ ህመሞች ጋር ተያይዞ የሚመጣ አዘርስ የምንለው ካታጎሪ ውስጥ ያለ የስኳር ህመም አለ። እንግዲህ ከፕሮፖርሽኑን ወይም ብዛታቸውን ስናየው አብዛኛው ሰው የሁለተኛው አይነት የስኳር ህመም ውስጥ ነው ያለው። ይሄ 90% አካባቢ የሚሆነውን ይሸፍናል። እና በዛም ምክንያት እነዚህ ደግሞ ሁለተኛው አይነት የስኳር ህመም ያለባቸው ሰዎች አብዛኛውን እድሜያቸው ከ30 ዓመት በላይ የሆኑ ታካሚዎች ናቸው። በዛም ምክንያት ነው ስኳር የአብዛኛውን ጊዜ የተለቅ ያለ ሰው ህመም ነው የሚባለው። ነገር ግን በተለይ ታይፕ 1 የምንለው ወይም የመጀመሪያው አይነት የስኳር ህመም በአብዛኛው እንዲያውም የሚታየው እድሜያቸው ከ30 ዓመት በታች በሆኑ ወጣቶች ወይም ህጻናት ላይ ነው። ግን ያ ማለት ግን ሁለተኛውም አይነት የስኳር ህመም በተለይ ከሰውነት ክብደታቸው ወፈር ያሉ ህጻናት ላይም ሊታይ ይችላል፣ ወይም ወጣቶች ላይ ወይም ይሄ ቲኔጅ የምንላቸው ግሩፖች ላይ ሊታይ ይችላል። እንዲሁም ደግሞ ታይፕ 1 የምንለው ወይም የመጀመሪያው አይነትም ከ30 ዓመት በአብዛኛው ይታያል እንላለን እንጂ እድሜያቸው እስከ 60 ዓመት ድረስ የሚደርሱ ሰዎች ላይ ሊታይ ይችላል። እንግዲህ እነዚህን አራት አይነት የስኳር ህመሞች የሚያገናኛቸው የሁሉም የሚገለጹት የደም ስኳር መጨመር በማሳየታቸው ነው። አመጣጣቸው ወይም ህመሙ የተከሰተበት ምክንያት ግን ይለያያል። የመጀመሪያው አይነት እንግዲህ ስኳርን የሚቆጣጠር ኢንሱሊን የምንለው የንጥረ ነገር ወይም ሆርሞን አለ። የእሱ በዋናነት የመቀነስ ሁኔታ ነው የመጀመሪያውን አይነት የስኳር ህመም የሚያመጣው። ስለዚህ ህክምናውም እንደዛው ያንን ያነሰ የሆርሞን ወይም ንጥረ ቅመም እሱን መተካት ይሆናል ማለት ነው። ሁለተኛው አይነት የስኳር ህመም እነዚህ ህሙማን የተወሰነ ሰውነታቸው ውስጥ
የኢንሱሊን የምንለው ሆርሞን አለ። በቂ ላይሆን ይችላል፣ ከመጠኑ ቀነስ ሊል ይችላል፣ ግን የተወሰነ የሆርሞን መጠን አላቸው። ዋና ችግሩ እዚህ ጋር ያ ሆርሞን ስራውን በአግባቡ የመስራት ችግር ያጋጥመዋል። ይሄ በእንግሊዘኛው ኢንሱሊን ሬዚስታንስ የሚባለው ማለት ነው። ይሄን እንግዲህ ኢንሱሊን ሬዚስታንስ ወይም ኢንሱሊን አለመስራት ከሚያመጣው ነገር ከፍተኛ ቅባት ያላቸው ምግቦችን መመገብ፣ የሰውነት ክብደት መጨመር፣ በተለይ ደግሞ እዚህ ሆዳችን አካባቢ ያለ ውፍረት ያ ሆርሞን እንዳይሰራ እንቅፋት ይሆንበታል። በዛ ምክንያት የስኳር መቆጣጠር አቅሙ ይደክማል፣ የስኳር መጠኑ እየጨመረ ይሄዳል። እንግዲህ ሰውነታችን በዛ ሰዓት ላይ የሚያደርገው ብዙ ኢንሱሊን ለማምረት ይሞክራል። ለተወሰነ ጊዜ በሱ ይቆጣጠራል፣ ግን ከአቅሙ በላይ ወይም ስትረስ ውስጥ በመሆኑ ፌል ያደርጋል። የዛን ጊዜ ልክ የስኳር ምልክቶች መታየት ይጀምራሉ ማለት ነው። ስለዚህ ሌላኛው እንግዲህ እርግዝና ላይ ያልኩሽ ደግሞ የእርግዝና ሆርሞኖችም እንደዚሁ ተጋላጭ በሆኑ እናቶች ላይ ሊከሰት የሚችል የስኳር መጨመር ነው። እሱም ልክ እንደ ሌሎቹ የስኳር ህመሞች በእርግዝና ሰዓት መሆን ከነበረበት የስኳር መጠን ከፍ ብሎ ሲታይ የሚታይ ነው። ሌላው ይሄ ኢንሱሊን የምንለውን ሆርሞን ፖምፕ የሚቃረኑ ሆርሞኖች የሆርሞን ችግሮች ሊሆኑ ይችላሉ፣ ወይም ሌሎች ህመሞች እንደዛው የስኳር መጠንን ይጨምራሉ። ስለዚህ አይነታቸው የተለያየ ነው እና በአብዛኛው ግን ይሄ ሁለተኛው አይነት ኮመን የሆነ የስኳር አይነት ስለሆነ ተለቅ ባሉ ሰዎች ላይ ይታያል። ግን ያ ማለት በሁሉም የእድሜ ክልል ግን አይታይም ማለት አይደለም። ባለማችን ካለው የዚህ የኮቪድ ወረርሽኝ ጋር ተያይዞ የተለያዩ ጥናቶች ይካሄዳሉ። ከነዚህ ውስጥ እንግዲህ ተጓዳኝ ህመም ያለባቸው ታካሚዎች ትንሽ ጠንከር ያለ የኮቪድ ህመም ሊያጋጥማቸው ይችላል። ከነዚህ ተጓዳኝ ህመም ከምንላቸው ውስጥ የግፊት ህመም፣ እንዲሁ የደም ግፊት መጨመር ህመም እናም ደግሞ ሌላኛው የስኳር ህመም ይጠቀሳል። እንግዲህ የስኳር ህመም በዋናነት ለዚህ ህመም ጠንከር ያለ የኮቪድ ህመም እንዲያስከትል የሚያደርገው የደም ውስጥ የስኳር መጨመር ነው። የደም ውስጥ የስኳር በሚጨምርበት ሰዓት በሽታ የሚከላከሉልን ሴሎች እንደ ሌላው ጊዜ ስራቸውን በአግባቡ የመስራት አቅማቸው ይዳከማል። በዛ ምክንያት በኮቪድ ህመም ሞር የኮቪድ ህመሙ ሞር ጠንከር የማለትና በተለየ ሁኔታ የመጠቃት አይነት ነገር ሊኖር ይችላል ማለት ነው በስኳር ታካሚዎች ላይ። የስኳር ህመም አብዛኛውን ጊዜ ቅድም እንዳልነው የመምጫው ኢንቫይሮንመንታል ወይም አካባቢያዊ ሁኔታዎች አሉ። ከነዚህም ውስጥ የአመጋገብ ሁኔታችን ነው። እንግዲህ የአመጋገብ ሁኔታችን ከጊዜ ወደ ጊዜ እየተቀየረ ከሞር ቅባት የበዛባቸው ሞር ፕሮሰስድ የሆኑ ምግቦችን መመገብ አዘወትረናል። ስለዚህ እነሱን ምግቦች መቀነስ ያስፈልገናል። ከሞር አትክልት ነገሮችን ማዘወተር ያስፈልገናል። ጤናማ የሆኑ የምግብ አማራጮችን በተቻለው መጠን መጠቀም ያስፈልገናል። ሁለተኛው ነገር የሰውነት ክብደታችንን መቆጣጠር ያስፈልጋል። ስለዚህ አብዛኛው ሰው ቀለል ባለ ሁኔታ ለምሳሌ የሰውነትና የቁመት ሬሽዮን ወይም ቢኤምአይ የምንለው ካልኩሌት ማድረግ ይችላል። ስለዚህ ክብደቱን በቁመቱ ልክ አካፍሎ የሚያገኘውን ቁጥር እሱን ከ18 እስከ 25 ባለው ሬንጅ ውስጥ ማስገባት ከቻለ ያ ጥሩ የሆነ የመከላከል ስኳርን የመከላከል አንዱ አማራጭ ነው። አብዛኛውን ጊዜ እያየን ያለ ነው ከተሞች አካባቢ ይሄ የክብደት መጨመር ይስተዋላል። እሱን እንግዲህ ለማስተካከል ከአመጋገብ ቀጥሎ ኤክሰርሳይዝ ማድረግም ሬጉላር የሆነ ኤክሰርሳይዝ የኢንሱሊን በደንብ ሰውነታችን ውስጥ እንዲሰራ ይሄ ኢንሱሊን ሬዚስታንስ የምንለው ነገር እንዳይፈጠር ያደርጋል። እሱንም ማስተካከል ያንን ለመቀነስ ያግዘናል ማለት ነው። ስለዚህ ለመከላከል ጤናማ የሆነ የአኗኗር ዘዴን መከተል ነው። በተዋሲያን አማካኝነት ለሚመጣ ህመም የሚወሰዱ መድኃኒቶች መግደል፣ መቆጣጠር ወይም መራባታቸውን መግታት ሲሳናቸው የጸረ ተዋሲያን መድኃኒት ብግርነት እንለዋለን። የጸረ ተዋሲያን መድኃኒቶች ያለ አግባብ ሲወሰዱ ተዋሲያኑ በቀላሉ መድኃኒቱን ለመላመድና ላለመበገር ምቹ ሁኔታዎችን ይፈጥርላቸዋል። ጸረ ተዋሲያን መድኃኒቶች እንግዲህ በአግባቡ ካልተጠቀምንባቸው ተዋሲያን የምንላቸው ነገሮች እየተላመዱት ይሄዳሉ መድኃኒቱን።
ስለዚህ እየተላመዱት ሄዱ ማለት ደግሞ የበለጠ ለነዚህ መድኃኒቶች ለብግርነት ይጋለጣሉ። ብግርነት ማለት ተዋሲያኑ አይሞቱም ወይም ደግሞ ከሰውነታችን ውስጥ አይወጡም። ስለዚህ መድኃኒቶቹ የመፈወስ አቅማቸው እየቀነሰ ይሄዳል። ስለዚህ አንደኛው በጣም ቀለል ያለው የጸረ ተዋሲያን መድኃኒት ያንን መድኃኒት መፈወስ ሲችል እንዳይፈውስ አድርጎ በጣም ጠንካራ ለሆኑ ምናልባትም አገር ውስጥ ላይገኙ የሚችሉ በጣም ውድ የሆኑ መድኃኒቶች እንጋለጣል። በአግባቡ መጠቀም ካልቻልን የሚያመጣው መጀመሪያ በታመመው ሰው ላይ የጤና ችግር ይገጥመዋል ማለት ነው። የጤና ችግር የከፋ ካለበት ችግር ላይ ሌላ የከፋ ችግር ይገጥመዋል። አካላዊ ሆነ አምሮዊ ሆነ ወይም ህይወቱ ሊያጣ ይችላል። ከዛ ባለፈ ደግሞ በኢኮኖሚ በጊዜ በቶሎ መዳን የሚችል ሰው ሆስፒታል የገባ ሰው በ10 ቀን ድኖ ሊወጣ የሚችል ሰው 20 ቀን እና 30 ቀን ሊተኛ ይችላል። በዚህ ምክንያት የተለያየ ሰውነት አካሎች ሊጎዱ ይችላሉ ሊሞት ይችላል። ስለዚህ የጤናም የኢኮኖሚም እዛም በኋላ ማህበራዊ ብዙ ነገሮችን ሊያጣ ይችላል ማለት ነው። ስለዚህ ጉዳቱ በጣም የከፋ ነው ማለት ነው። መንግስት ራሱ ለዚህ የሚበጀተው በጀት ይሄ ሁሉ ጤና ባለሙያ የሚሰራው ይሄ ሁሉ የዛ ሁሉ አጠቃላይ ውጤት ከንቱ ሆነ ማለት ነው። አጠቃላይ የህክምናውን ጥራት ያወርደዋል ማለት ነው ባጭሩ። ለምሳሌ እንደ ቀላል ሳል ቢኖር እንኳን ለሳል የሚሆን ብሎ የሚያስበውን ወይም አሞክሳሲሊን በራሱ የማዘዝ ይሄ ይሆነኛል ብሎ የማሰብ ሄዶም ደግሞ የመድኃኒት ማደያ ተቋማት መጠየቅ እዛም ሲደርስ ደግሞ የራሱ አግባብ አለው ባለሙያውም የስነ ምግባር ጉለቶች ሊኖሩ ይችላሉ መድኃኒቶችን የመስጠት ያለ ፕሪስክሪፕሽን ወይም ያለ ሐኪም ማዘዣ ወረቀት መድኃኒቶችን የመስጠት ተጠቃሚውም ደግሞ በዛ መድኃኒቶች የመገልገል ሁኔታዎች አሉና እነዚህ በሙሉ ስናያቸው አላግባብ አጠቃቀም ናቸው። የጸረ ተዋሲያን መድኃኒቶች መላመድ ዋነኛው መንሻው አግባባዊ ያልሆነ የመድኃኒት አጠቃቀም ነው። የጤና ባለሙያዎችን ሳይማክሩ መድኃኒት መውሰድ፣ መድኃኒቶችን በጋራ መጠቀም፣ መድኃኒት ሳይልቅ ማቋረጥ፣ በልዩ ልዩ ማህበራዊ ሰበቦችና ሃይማኖታዊ ጉዳዮች ሳቢያ የመድኃኒት አወሳሰድና አጠቃቀም ስርዓት ማዛባት በህብረተሰቡ ዘንድ የሚታዩ ችግሮች ናቸው። ህሙማኑ ራስ መድኃኒቱ የጀመሩትን መድኃኒት በአግባቡ አለመጨረስ የተለያዩ በሽታዎች ሊሆን ይችላል። ይሄ ግን በጣም የሚከፋው መድኃኒቱን በአግባቡ አለመጨረስ በተለይ ከጸረ ተዋሲያን መድኃኒት ጋር ተያይዞ የመድኃኒቶች መላመድ ሊከሰት ይችላል። ያነ ደግሞ በነዛ በራሳቸው በህሙማኑ ብቻ ሳይሆን በማህበረሰቡ በራሳቸው በቤተሰባቸው ላይ በሽታው ሊተላለፍ ይችላል። በሌሎች መድኃኒቶች ማከም ማንችልበት ደረጃ ሊደርስ ይችላል። ብዙ የሚለፋባቸው የህክምና ውስብስብ ህክምና እንትኖች በዚህ ምክንያት ስኬታማ ላይሆን ይችላሉ። የተለያዩ የኩላሊት ቀዶ ህክምናዎች፣ ትራንስፕላንቴሽን፣ የአእምሮ ህክምናዎች፣ ሰርጂካል ፕሮሲጀሮች እነሱ ውጤታማ ላይሆን ይችላሉ በመድኃኒት መላመድ ምክንያት ማለት ነው። ስለዚህ አግባባዊ ባልሆነ መንገድ መድኃኒት መጠቀም በተለይ ጸረ ተዋሲያን ላይ ከፍተኛ ጉዳት ያመጣል። ያው ኢራሽናል የሆነ ድራግ ዩዝ አንዳንድ ጊዜ የሚፈጥራቸው ነገሮች ለምሳሌ ሚስ ዳያግኖስ ከተደረገ ያ ሰው ትክክለኛ ያልሆነ መድኃኒት ሊወስድ ይችላል። ስለዚህ ዶዜጁም ሁሉ ነገር ስታንዳርድ በሆነ መልኩ ሲሆን ነው ኢፌክቲቭ የሆነ የሚፈለገውን የመድኃኒቱን ውጤት የሚያገኘው። እነዛን ነገሮች ላያገኝ ይችላል። የሚፈለገው ውጤት አይመጣም። ስለዚህ በጊዜውና በሰዓቱ ባለመውሰዱ የሚመጣ ኢፌክት ይኖራል። ኦፍ ኮርስ አለመሻሻል ይኖራል። መድኃኒቱን በአግባቡ ካለመውሰድ የተነሳ የሚመጡ አሉ። ብዙ ችግሮች ይመጣሉ ማለት ነው። ህብረተሰቡ መድኃኒትን ዝም ብሎ ከየመድኃኒት ተቋማቱ እየገዙ መጠቀም ለችግር እንደሚያጋልጥ መድኃኒት ያለ መረጃ፣ መድኃኒት ያለ ጤና ባለሙያ ምክር፣ መድኃኒት ያለ ጤና ባለሙያ ትዕዛዝ መጠቀም አደጋ እንደሆነ በደንብ መገንዘብ ያስፈልጋል። መድኃኒት የሚያድነውን ያህል ደግሞ በአግባቡ ጥቅም ላይ ካልዋለ ለጉዳት እንደሚያስከትል ራሱ ችግር እንደሚያመጣ በደንብ መገንዘብ ያስፈልጋል። የጸረ ተዋሲያን መድኃኒቶች በተዋሲያን መላመድ ባለም አቀፍ እጅግ አሳሳቢ ደረጃ ላይ ይገኛል። በተለይ ደግሞ እንደ ኢትዮጵያ ባሉ ሀገራት ችግሩ ገዝፎ ይታያል።
ንጸረ ተዋሲያን መድኃኒቶች በተለይ እኛ ሀገር ተላላፊ ሆኑ ህመሞች ናቸው በብዛት ያሉት ወደ 80% የሚሆኑት አብዛኛውን ተላላፊ ለሆኑ ህመሞች ምን ተጠቀማቸው መድኃኒቶች ናቸው ስለዚህ እነዚህን በአግባቡ ጥቅም ላይ ካልተዋለ የመድኃኒቶች መላመድ ሁኔታዎች ይፈጠራሉ ማለት ነው በአገራችን ካለን አቅም አንጻር 80-90% መድኃኒት መናመጣው ከውጭ ሀገር ነው አንድ መድኃኒት ምርምር ተካሂዶ ለህብረተሰቡ እስኪቀርብ ድረስ ከ15 እስከ 20 አመት ሊፈጅ ይችላል ስለዚህ ያሉንን መድኃኒቶች በአግባቡ ካልተጠቀምንባቸው የምንፈወስበት የጤና ግብአት የምንፈወስባቸው መድኃኒቶች እያጣን ሰዎች በቀላል በሽታ ሊሞቱ ይችላሉ በሐኪሞችና በፋርማሲ ባለሙያዎች ዘንድ ደግሞ ትክክለኛው መድኃኒቶችን ማዘዝና መስጠት ስለ መድኃኒቱ አወሳሰድ ለህመምተኛው በቂ መረጃ ማጋራት ይጠይቃል ከዚህ በተጨማሪም ህመምተኛው መድኃኒቱን ጀምሮ በማቋረጡ ምክንያት ሊፈጠርበት ስለሚችሉ ችግሮች በአግባቡ ሊነገር ይገባል ሙሉ በሙሉ እንደ ህክምና ባለሙያ ያው ጤና ባለሙያም ስለሆነን መድኃኒቱን ጥቅምንና ጉዳቱን ባመዛዘነ መልኩ ህብረተሰቡ መጠቀም ይገባዋል ማለት አንድ መድኃኒት ሙሉ በሙሉ ከሐኪም ትእዛዝ ውጪ ባይወስዱ ባይጠቀሙ ጥሩ ነው በተለይ ፋርማሲ ባለሙያዎች እንደ ፋርማሲ የመድኃኒት ባለሙያ እንደ ተባሉት እነሱ የመድኃኒት ኤክስፐርት ከሆኑ በዛ ኤሪያ ላይ በጣም ሰፊ ስራ መስራት አለባቸው ማለት ነው አንደኛ መድኃኒት መረጃዎችን በመስጠት ትክክለኛ መድኃኒት መረጃዎችን በመስጠት የመድኃኒት የሚያድለው ባለሙያም ደግሞ መስራት ያለበት ስራዎች አሉ ያንን ፕሪስክሪፕሽን ወይም የመድኃኒት ማዘዣ ወረቀት ይቀበልና ያየዋል እንግዲህ መድኃኒቶች በግልም በመንግስትም ተቋም ይታዘዛሉ ስለዚህ አንደኛ የፕሪስክሪፕሽኑ ወይም የመድኃኒት ማዘዣ ወረቀት ትክክለኛነት ማረጋገጥ አለበት ያ ማለት ምንድነው ስለ ጤና ተቋሙ የሚገልጽ ይኖራል ያ ወረቀት ከዛ የፔሸንቱ ወይም የታካሚው መረጃ ይኖራል ከዛ ደግሞ የመድኃኒቱ መረጃ ይኖራል ከዛ የመድኃኒቱን ያዘዘው ማን ነው የሚያድለውስ ማን ነው የሚለውን ሙሉ ያዘ ቅጽ ይኖራል በዛ መሰረት ያንን ካጣራ በኋላ እነት መድኃኒቱ ለተባለው ፔሸንት ወይም ታካሚ መርጦ ለይቶ ከዲስፔንሰሩ ይሰጣል ማለት ነው በህክምና ባለሙያዎች አመታዘዝ ያለባቸውን መድኃኒቶች የትክክለኛውን የመድኃኒት ማዘዣ ወረቀት ሳይዝ ለሚመጣ ጠያቂ ወይም ደግሞ የመድኃኒቱ ፈላጊ መሸጥ የለብንም መስጠት የለብንም ሐኪም ቤት ሄዶ ጤና ተቋማት ጋር ሄዶ ተገቢውን ምርመራ ካደረገ በኋላ በህክምና ባለሙያ ሲታዘዝለት ብቻ እንዲወስድ መምከር እኛም ደግሞ የሙያ ኃላፊነታችንን ግዴታችንን በመወጣት እነዚህን መድኃኒቶች ያለ መድኃኒት ማዘዣ መስጠት እንደሌለብን አውቀን በስነ ምግባር ይሄንን በሚገባ መተግበርና መከተል ያስፈልጋል የኢትዮጵያ የምግብና መድኃኒት ባለስልጣን የመድኃኒቶችን እንቅስቃሴ ለመቆጣጠር የሚያስችለውን ቬሪፋይ የሚባል የሞባይል መተግበሪያ በማበልጸግ ወደ ስራ አስገብቷል በየመድኃኒት ቤቶቹም መድኃኒቶችን ስንገዛ የመድኃኒቶቹን የመጠቀሚያ ጊዜ አለማለፉን ትክክለኛ ስለመሆኑ የጥራት ጉድለት ስላለመኖሩ በደንብ አይቶ መግዛት በጣም ጠቃሚ ይሆናል በቅርቡም ወደ ትግበራ ያስገባ ነው የሞባይል መተግበሪያ በየመድኃኒት ቤቶቹ ስትሄዱ ይሄን መተግበሪያ በመጠቀም የፕሌይ ስቶርን ውስጥ በመግባት ይሄንን ዳውንሎድ በማድረግ ይሄንን ሞባይል መተግበሪያ መድኃኒቱን ስም ወይም ደግሞ የመድኃኒቱን በሞባይላችን ስካን በማድረግ ወደ ህጋዊ ወደ ሆነው የመረጃ የተቋሙ የመረጃ ቋት ወስዶ ይሄ መድኃኒት ህጋዊ ፍቃድ ማግኘት አለማግኘቱን የሚያረጋግጥም የሞባይል መተግበሪያ በቅርቡ የተጀመረ ስለሆነ እሱን በመጠቀም መድኃኒቶቹ ህጋዊ ናቸው አይደሉም የሚለውንም ለይቶ መጠቀሙ በጣም የተሻለ ይሆናል።